ጅማ ዩኒቨርሲቲ ከሰላም ሚኒስቴር ጋር በመተባበር በሶስተኛ ዙር ያሰለጠናቸውን ከ7500 በላይ የብሔራዊ የበጎ ፍቃድ የማህበረሰብ ልማት አገልግሎት ሰልጣኞችን አስመርቋል። ተጨማሪ ከ3000 በላይ የማህበረሰብ በጎ ፍቃድ አገልግሎት ሰልጣኞችንም ለመቀበል መዘጋጀቱን በጅማ ዩኒቨርሲቲ በተካሄደው የበጎ ፍቃድ አገልግሎት መድረክ ላይ ተገልጿል። ጅማ ዩኒቨርሲቲ የሰላም አምባሳደር በመሆን እያደረገ ያለውን እንቅስቃሴ በማጠናከር ሀገራዊ ጉዳዮች ላይ እንደሚሰራ ተነግሯል። ዩኒቨርሲቲያችን የሰላም አምባሳደር ከመሆኑን ባሻገር ሀገር አቀፍ ጉዳዮችን ላይ ጉልህ ሚና በመጫወት የወገንና የሀገር ጥሪዎችን በስፋት ምላሽ እየሰጠ የሚገኝ አንጋፋ ዩኒቨርሲቲ ነው። ሀገራችን ኢትዮጵያ በአሁኑ ሰዓት በአንዳንድ አካባቢዎች ካሉባት የሰላም እጦት እና ደህንነት ለመላቀቅ የእናንተ አስተዋጽኦ ከፍተኛ መሆኑ ብቻ ሳይሆን በዕለት ተዕለት ኑሯችሁ ለሀገራችሁ ማሰብ፣ ያሰባችሁትን መተግበር፣ ያመጣችሁትን ውጤት እየገመገማችሁ ለቀጣይ እድገቷ መስራት ይጠበቅባችኋል። የበጎ ፍቃድ አገልግሎት ስራው ለሀገር ግንባታ ትልቅ ሚና እንደሚጫወት ሰልጣኞች መገንዘብ እንዳለባቸው የሰላም ሚኒስትሩ አቶ ብናልፍ አንዱዓለም ገልጸዋል። አገር መገንባት ማለት በህዝቦች መካከል ሰላምን መስበክ ነው፣ ሰላምን ማስተማር ነው። የሰላም አርማ ይዞ በሰላም እጦት ለሚሰቃዩ ህዝቦች ሰላምን ማድረስ ነው። ስለዚህ አብሮነትን፣ መቻቻልን፣ ፍቅርን የበለጠ ከልባችሁ እንድታሳድጉት እንድትሰሩበት ለማድረግ ይሄ እድል በጣም ትልቅ አጋጣሚ ነውና አደራ ለማለት መፈልገው ይሄን እድል እንዳታባክኑት ነው። የማህበረሰብ በጎ ፍቃድ አገልግሎት ስልጠናው በጅማ፣ በሐዋሳ እንዲሁም በዋቸሞ ዩኒቨርሲቲዎች እንደሚሰጥ የተገለጸ ሲሆን በአራተኛው ዙር የብሔራዊ የማህበረሰብ ልማት አገልግሎት 8000 ወጣቶችም እንደሚሰለጥኑ ተገልጿል። ይህንንም ሰልጣኞች በሰብአዊነት አገልግሎቱን መስጠት እንደሚገባቸውም አቶ ብናልፍ ገልጸዋል። ሰብአዊነት ከበጎ ፈቃድ ሰጪዎች በእጅጉ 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 ይጠበቃል። በፍቅርና በርህራሄ ህብረተሰብን ለማገልገል የምትገቡበት ስራ ስለሆነ በእያንዳንዱ በምትሄዱበት አካባቢ የምታገለግሉትን ህብረተሰብ ያንን ለማድረግ የሚጠይቃችሁን ዋጋ ለመክፈል ያን የሚጠይቃችሁን መስዋዕትነት ለመክፈል ዝግጁ መሆን ይኖርባቸዋል። የበጎ ፍቃድ አገልግሎቱ ሀገራቸውን እንዲያውቁና ህዝባቸውንም እንዲያገለግሉ እድል እንደሚፈጥርላቸው ሰልጣኞቹ ገልጸዋል። በዚህ ዘርፍ መሳተፍ የኔ የመጀመሪያ ራሴን ካሉት ማህበረሰቦች ጋር አስተዋውቅበታል። እኔ አሁን አማራ ክልል መጥቻ አማራ ክልል ዩኒቨርሲቲ ነው የተማርኩት። ስለዚህ በዛው የኦሮሚያን ባህል፣ የኦሮሚያን ቋንቋ፣ ስርዓቱን፣ ሁኔታዎችን አጥንቼበት ሄዳለሁ ማለት ነው። ማለት ይሄን በጎ ፈቃደኝነት ሲኖር እኛ ኢትዮጵያውያን እንደመሆናችን ደግሞ መተሳሰብ አለብን፣ መደጋገፍ አለብን። ስለዚህ በጎ ፈቃደኝነት መኖሩ በጣም አሪፍ ነው። ለሀገሪቷ ሰላም ህብረተሰቡ እርስ በርስ እንዲዋደድ በአንድነት ሀገሪቷን ማሳደግ እንዲችል ለሀገራችን የላቀ ጥቅም አለው። በሀገር አቀፍ ደረጃ በየአመቱ በበጎ ፍቃድ አገልግሎት በርካታ ዜጎች በመሳተፍ ሀገራቸውና ህዝባቸው እንደሚያገለግሉ ይታወቃል።